እንደምን ቆይታችኋል? ዛሬ እንግዲህ ከባለፈው በቀጠለው ላይ ነው የምንሰራው። ስለዚህ ባለፈው ምንድነው ያየነው በሼርፖይንት ኢንቫይሮንመንት ኦፊስ 65 ከፍተን ኦፊስ 65 ላይ በሼርፖይንት ኢንቫይሮንመንት ላይ ቲም ሳይት ለማየት ሞክረናል። ዛሬ ደግሞ የኮምኒኬሽን ሳይቶችን እንዴት እንደምንጠቀም አሳያችኋለሁ። ሁለት ሳይት እንዳለ አሁን በሞድሬን ሼርፖይንት ሳይት ላይ ሁለት ሳይቶች እንዳሉ እንግዲህ አሳይቻችኋለሁ። ስለዚህ office.com ብለን እንገባና office.com ብለን ስንገባ እዚህ ጋር ብዙ አይነት ፓርቶች አሉ። ስለዚህ እኛ ለምሳሌ ባለፈው የሰራ ነው ምንድነው እዚህ አድሚን ሴንተር ውስጥ ገብተን አድሚን ሴንተር ውስጥ ከገባን በኋላ እዚህ ጋር ወደ ካስተመር ኦል ሻው ብለን እዚህ ጋር ወደ ታች ስንመጣ እዚህ ጋር ሼርፖይንት የሚላለ እዚህ ጋር ነው ሼርፖይንት እንግዲህ የምናገኘው። ሼርፖይንት ላይ ስንመጣ ሁለት አይነት ሳይቶችን ክሬት ማድረግ እንደምንችል ነው ያየነው። እዚህ ጋር ሳይት ብለን አክቲቭ ሳይትስ ብለን ገብተን አይተናል። እዚህ ጋር ስንገባ እንግዲህ እዚህ ፕላስ ምልክት ላይ ክሊክ ስናደርግ እዚህ ጋር ሁለት አይነት ሳይቶች አሉ፣ ቲም ሳይት እና ኮምኒኬሽን ሳይት። በባለፈው ጊዜ ኮምኒኬሽን ሳይት እንዴት ክሬት እንደምናደርግ አሳይቻለሁ። ኦሬዲ ክሬት አድርገናል። ስለዚህ ወደ ኋላ ልመለስና ባለፈው ክሬት ያደረግነው ኮምኒኬሽን ሳይት እንዴት አድርገን አሁን ወደ ካስተማይዝ እያደረግን ወደ ኖርማል ወደ በካምፓኒ ስታንዳርድ ኢንክሉድ እናደርጋለን ነው። በካምፓኒ ስታንዳርድ እንዴት አድርገን ነው ምንሰራው ነው። ስለዚህ ባለፈው ክሬት ያደረኩትን ኮምኒኬሽን ሳይት እዚህ ጋር ልግባና አሁን ደግሞ ወደ ፓርቶችን እያንዳንዱ ነገሮችን እናያለን ማለት ነው። ስለዚህ ባይ ዲፎልት ባለፈው ይሄንን ሳይት ለማየት ሞክረናል። ስለዚህ ይሄንን ሎጎ እንዴት እንደምናስገባ አይተናል። ስለዚህ ሞር አሁንም ካስፈለገን ሎጎ ለምሳሌ እያስገባን እናያለን ማለት ነው። ለምሳሌ ከመጀመሪያው እንጀምርና እዚህ ጋር መጥቼ አንድ ለምሳሌ የጅማ ዩኒቨርሲቲ ጅማ ዩኒቨርሲቲ ብዬ ለምሳሌ እዚህ ጋር ኢሜጅ አልኩኝ። ኢሜጅ ስል እዚህ ጋር ሎጎ ነው ምንድነው ይላል። እዚህ ጋር ለጀስት ለሚሰይ ሎጎ ሊበልና እዚህ ጋር ሎጎ ያመጣልኛል። ስለዚህ አንድ ሎጎ ከዚህ ውስጥ ለምሳሌ ልምረጥ። ይሄን ሎጎ ሴቭ ላድርግ። ሴቭ አስ ፒክቸር ብዬ ሴቭ አረኩኝ። የት እዛ ጋር ጅማ ዩኒቨርሲቲ ከረንት ሎጎ የሚለውን ሴቭ አረኩኝ። አሁን ወደ ኮምኒኬሽን ሳይታችን እንመለስና እዚህ ጋር ለምሳሌ እንዴት ሎጎ እንደሚቀየር እዚህ ጋር ላሳችሁ። እዚህ ጋር ሳይት ወደዚህ ልመጣና እዚህ ጋር እንግዲህ መጀመሪያው እስቲ ከሎጎ በፊት ያለው ነገር እንመልከት። የመጀመሪያው የፍሮንት ኢንድ የፊት ለፊት ላይ የሚታየው ነገር እንግዲህ እንመልከት። እዚህ ጋር ሆም ዶክመንት ፔጅስ ሳይት ኮንቴንት የሚለው ነገር በዲፎልት የሚታይ ነገር ነው። ስለዚህ ወታች ስንመጣ ሁለተኛ ሬዲፍ የካምፓኒው ኢንፎርሜሽን እዚህ ጋር ዲስፕሌይ ያደርጋል። ሶስተኛ ላይ ደግሞ እዚህ ጋር ወታች ስንመጣ እዚህ ጋር አዳዲስ ኒውዎች ለምሳሌ ቢኖሩ እነዚህ ነገሮች ኢንክሉድ እናደርጋለን። አምስተኛ ላይ ወታች ወረድ ስንል ደግሞ የተከሰቱ ኢቨንቶችን እንዴት እንደሚጨምር እናያለን። ከዛ ደግሞ ዶክመንት ፓርቶችን እናያለን። እዚህ ጋር ዶክመንቶችን እንዴት አስገብተን እንደምንሰራ አሳያችኋለሁ። ከዛ በኋላ እዚህ ጋር ታች ደግሞ ሎጎዎችን እና የተለያዩ ነገሮችን እንዴት እንደሚጨምር የፉተሮችን እንዴት እንደሚጨምር አሳያችኋለሁ። ስለዚህ መጀመሪያ አሁን እስቲ ሎጎን ለመቀየር እንሂድና እዚህ ጋር ሳይት ኢንፎርሜሽን ብዬ ገባለሁ። ስለዚህ ሳይት ኢንፎርሜሽን የሚለውን ለምሳሌ ይሄንን ሎጎን ሪሙቭ ላድርግና እዚች ጋር አፕሎድ ሎጎ የሚላለ ባለፈውም በቲም ሳይት ላይ አሳይቻለሁ። ስለዚህ ይሄ የከረንት ሎጎ ነው። ስለዚህ ይሄን ሎጎ ለምሳሌ መርጬ ይሄንን አረኩኝ። ከዛ በኋላ እዚህ ዲስክሪፕሽን ካለ ዲስክሪፕሽን አረኩኝ። ከዛ ይሄንን ሴቭ አረኩኝ። ሴቭ ሲያደርግ ስለዚህ ወደ ሳይታችን እዚህ ጋር መጥቶ ሎጎ ሴቭ ይደረጋል ማለት ነው።
ከዛ በኋላ ኮሚኒኬሽን ሳይት እንግዲህ የሚቀጥለው እነዚህ ፒክቸሮችን እንዴት እንደምንቀይር ነው የሚያሳያችሁ። የመጀመሪያው የሚታያችሁ እነዚህ ፒክቸሮችን እንዴት አድርገን ካስተማይዝ አድርገን የካምፓኒውን ኢሜጅ እናስገባለን የሚለውን ፓርት እናያለን በሚቀጥለው ቪዲዮ።